ከመጋቢት 28 ጀምረን በብሎክ በወረዳ በክፍለ ከተማ ዛሬ ሲከናወን ቆይቷል። የዚህ ውይይት ዋናው ዓላማና አስፈላጊነት የመጀመሪያው በተለይ በለውጡ ባለፉት 4 እና 5 ዓመታት የነበሩን የለውጡ ትርፋት ስኬቶች እና ተግዳሮቶች ሁለቱንም በተገቢ ሁኔታ ወጣቱ እንዲገነዘብ ምክንያቱም የለውጡ ዋና ባለቤት ወጣቱ ነው። ይሄ ለውጥ እንዲመጣ የታገለው ወጣቱ ነው። ስለዚህ አንዱ ከዚህ አንጻር በዝርዝር ግንዛቤ በውይይት እንዲጨብጥ ማድረግ ነው። ሁለተኛ በተለያየ መንገድ የሚያነሷቸው ጥያቄዎች አሉ። ወጣቶች በተለይ በኢኮኖሚያዊ ተጠቃሚነት ጋር ተያይዞ ከስራ እድል ፈጠራ ጋር ተያይዞ እና ከተለያዩ ጥያቄዎች የሚያነሷቸው አሉ። እነዚህ ላይ የሚነሱ ጥያቄዎችን ሐሳቦች አሉ። ሁለተኛ ከፖለቲካዊ ይዘት ካላቸው ጉዳዮች ጋር ተያይዞ የወጣቶች ተሳትፎ ጋር ተያይዞ የሚነሱ ጥያቄዎች አሉ። እነዚህን የጋራ መግባባት የምንፈጥርበት በማህበራዊ ዘርፍ የወጣቶች ተሳትፎ ምንድነው የሚለውን የጋራ ግንዛቤ የምንጨብጥበት እንዲሁም ደግሞ ከሰላምና ጸጥታ እና ደህንነት አኳያም ከተማችን ውስጥ ያሉ ጉዳዮችን በተገቢ ሁኔታ ከመገንዘብ አንጻርም ወጣቶች ጋር ይህን የጋራ የምንግባባበትና እነዚህ ጉዳዮች ላይ ግንዛቤ እንዲጨብጡ በጥንካሬም በጉድለትም ያሉ ጉዳዮች አውቀው የበኩላቸውን አስተዋጽኦ እንዲያበረክቱ ከመንግስት ጎን ሆነው በእኛ በኩል ልናስተካክላቸው የሚገቡ ጉዳዮች እና በእነሱም በኩል ደግሞ በወጣቶች ዘንድ በዋናነት ደግሞ በተለይ ሰርቼ ለፍቼ ደክሜ ጥሬ ግሬ ያልፍልኛል የሚል በከተማችን ውስጥ ያሉ አማራጮችን ሁሉ ተጠቅመው ተጠቃሚ ከመሆን አኳያም የጋራ መግባባት የምንፈጥርበትና ነው። ሌላኛው በተለይ ከተማችን ሁሉንም ብሔር ብሔረሰቦች ያቀፈች ከተማ የሀገራችን መዲና በርካታ ዲፕሎማቶች፣ አምባሳደሮች የሚገኙባትና ትልልቅ ዓለም አቀፍ ኮንፈረንሶች የሚደረጉባት ከተማ እንደመሆኗ መጠን በዚህ ዙሪያ የመጣንበት የአብሮነት፣ የአንድነት፣ የወንድማማችነትና የህብረ ብሔራዊነትን ጋር ተያይዞ ያሉ ጉዳዮችን በማጠናከር ላይ ተገቢውን ግንዛቤ እንዲጨብጡ እና የጋራ መግባባት እንዲፈጥሩ ማድረግ ነው። በሌላ መንገድ ደግሞ በተለይ ወጣቶች የሚያነሷቸው በየደረጃው ያለው አመራር እና ወጣቱ መቀራረብ እና መቆራኘት አለበት። በሁሉም ስራዎች ላይ ለውጡን ለማሳካት አመራሩ ዘንድ ወጣቶች የሚያነሷቸው ጥያቄዎች አሉ። በዛው ልክ ደግሞ በእኛም በኩል የሚነሱ ጉዳዮች ስላሉ እነዚህ ጉዳዮች በመቀራረብ ላይ የተመሰረተ እና የጋራ ልማት ማረጋገጥ አብሮነት ማረጋገጥ ስለሚያስፈልግ ከዚህ አንጻር እሱን ለማጠናከር ነው። በሌላ መንገድ ደግሞ አጠቃላይ በከተማችን ከሰላም ከጸጥታ ጋር ተያይዞ በተለያየ መንገድ የሚከሰቱ ችግሮች አሉ። በተለይ ከአንዳንድም ብሔርን ማዕከል በማድረግ አንዳንድ ጊዜም ደግሞ ሃይማኖትን ማዕከል በማድረግ አንዴም በውስጥም በውጭም ያሉ የጸረ ሰላም ኃይሎች በተለይ በከተማችን በአገራችን ላይ የሚደረጉ እንቅስቃሴዎች ትክክለኛ ስላልሆኑ ወጣቱ እነዚህን በውይይት በመነጋገር በሐሳብ በውይይት እና በልሂቃን በምሁራን በወጣቶች የሐሳብ የበላይነት መፈታት የሚችሉትን በዛ መንገድ መፍታት እንጂ በተለያየ መንገድ የሁከትና ብጥብጥ ወይም ደግሞ ስልጣን በኃይል ለመያዝ ከሚደረጉ እንቅስቃሴዎች ተጠብቆ የከተማዋ ጸጥታ የእሱ ባለቤት እንዲሆን ወጣቱ ላይ ግንዛቤ እንዲጨብጥ ከዚህ በፊት ሲያደርጋቸውን የነበሩት ጥንካሬዎች እንደተጠበቀ ሆኖ አሁንም ከሚደረጉ እንቅስቃሴዎች ለመጠበቅ ነው። ስለዚህ በአጠቃላይ ስንመለከት በዚህ ውይይት አስፈላጊነት ላይ እንግዲህ የወጣቶችን ችግር ጥያቄዎች ስናነሳ ከመንግስት ብቻ አይደለም ሊጠበቅ የሚገባው አንዱ ከራሳቸው ከወጣቶች የራሳቸውን የወጣቶች አደረጃጀቶች የራሳቸውን ኃላፊነት የሚወስዱበት የሲቪክ ማህበራት ደግሞ የራሳቸውን አስተዋጽኦ የሚወስዱበት ወላጆች የራሳቸውን አስተዋጽኦ የሚወስዱበት ከዛም ባሻገር ደግሞ ልዩ ልዩ የሃይማኖት አባቶችም ቢሆኑ የሀገር ሽማግሌዎችም ቢሆኑ በዚያው ደረጃ የመንግስት ተቋማት ኃላፊዎችም ሁላችንም በጋራ በመሆን ወጣቶችን መምከር፣ ማወያየት፣ ማነጋገር፣ ችግራቸውን መገንዘብ
ይሄን ደሞ የሚነሱ ጥያቄዎችን በደንብ ካድራይተን በየደረጃው የሚፈታበትን መንገድም ለማመቻቸት ስለሆነ በዚህ ደረጃ በአጠቃላይ በአላማውና አስፈላጊነቱ በዚህ የሚታይ ነው ማለት ነው። ምናልባት ይሄን ለማድረግ የመጣንባቸው መንገዶች አሉ። አንዱ በወረዳ እና በብሎክ ከ90% በላይ ካቀድነው እቅድ አንጻር ወጣቶች ተሳትፈዋል። ስለዚህ በአንዱ በሁለቱ ላይ የተነሱ ጥያቄዎችና ሐሳቦች በዚህ ፈርጅ ደረጃ መፈረጅ ይችላል ቅድም ባነሳዋቸው ጉዳዮች ላይ። ሁለተኛው በዛሬው ዕለት በተለይ ዛሬ በሁሉም ክፍለ ከተሞች ውይይት ተደርጓል። ከ95% በላይ ወጣቶች በየክፍለ ከተማቸው ተገኝተው በአንድ ማዕከል ተወያይተዋል። በአንድ ክፍለ ከተማ እስከ 1500 ወጣቶች ናቸው የሚተበቀው። ከዚህ አንጻር አጠቃላይ ወደ 16500 ወጣት በዛሬው ዕለት እንዲሳተፍ ነበር በግብ ደረጃ የተቀመጠው። ይሄ ወደ 95% ተጠናቋል። ሁለተኛ እነዚህ የምንላቸው የለውጡ ትሩፋትና ስኬቶችና ጉድ ምን ብለን እናነሳቸው ጉዳዮችን በጉብኝት ማረጋገጥ አለባቸው ወጣቶች በማየት ተሩት ስራዎች። በተለይ ሜጋ ፕሮጀክት ወደ 13 የሚሆኑ ሜጋ ፕሮጀክቶች ተለይተዋል። በነገው ዕለት ከየወረዳው የተወከሉ ወጣቶች እነዚህን ፕሮጀክቶች ይጎበኛሉ ያያሉ። ብዙ ጊዜ የተጎበኙ የተሰሩ ፕሮጀክቶችን ካለማይንት የመነጨ የተለያዩ አካላት የማጠልሸት ስራዎች ይሰራሉ። በተጨባጭ ደግሞ ለውጡ ያመጣቸው ትሩፋቶች በአይን የሚታዩ ስለሆነ እነዚህን በነገው ዕለት በሁሉም ፕሮጀክቶች ይጎበኛሉ። መጨረሻ ላይ በአጠቃላይ ከሁሉም ክፍለ ከተሞች የተውጣጡ በ12 ሚሊኒየም አዳራሽ ከሁለት ሰዓት ጀምሮ ክብርት ከንቲባችን ያወያያሉ። ወጣቶችን ማጠቃለያ ፕሮግራም ይደረጋል። ስለዚህ ይህ ሁሉ እንግዲህ በአማረን በደመቀ እና ስኬታማ በሆነ መንገድ እንዲጠናቀቅ የሁሉም ኃላፊነት አለበት። የወጣቶች ጉዳይ ሁሉንም ይመለከታል። የሆነ አንድ ተቋም ወይ የሆነ አንድ አመራር ሁለት አመራር ወይም ደግሞ ለሆነ ሰንበዴ ብቻ የሚሰጥም አይደለም። ስለዚህ ከዚህ አንጻር ከትችት ከምናምን ወጥተን የወጣቶችን ችግር በመረዳት የምንችለውን የምንፈታበት የማንችላቸውን ደግሞ እየነገርናቸው እየተግባባን የምንሄድበትን ልቅም አድርገን ጥያቄዎቹን ይዘን በዚህ መንገድ ለመሄድ የሚያስችል ስለሆነ ይሄ እንዲሳካልን የሁሉም ባለድርሻ አካላት የበኩሉን ሚና እንዲጫወት ነው መልእክት ማስተላልፈው።